عند مثال نقدر يتوبين لما فرس سيول درس نور دالن بلوال الميل زويته قاسن الباتشون نقدر وشالو انقست عند منقست بهج متأيك نبر باتشو تياك يوش أوين جان تقال بما أدرك لما ملس يتترو أو دامي ترتوش نبروهن مالو أدي شو كابني يا اسمع تنيوش السوسي بعد اللهم يا أكما أشون يأكل ستة أشون هلا فين لما وطأت يسد أرارو بقو فكال نيوش بوليتيكا نيوش سوسي بنو يا ونم عندنا نقرو ويرسو استرادرنات بوزيشن سيز كميكابدون بركاتا نقرو تشالو أزوج عبرو منونو تشالو بواندما وشوش ناتشو يفلقو نيو أكل بنتر للنلايا يأتشو أنشو بامارانا نا بتقرامي خاكرين برو نقدن كساكاسي ببزو شكروج سو سراش شكروج كتتبتة بقويتو مستامت مستامت منتو بوليتكين ليونتاتشن مفتاسرال تشال عندو باندو لاي اللافي اللاماترف قطامين تتكمن سلتن كساكاسي يتفترنا نقرو يسلام سممنات ميدرقو دكتور عبي كمي مراو منقست قاكو هنا سلام مفتراتشين اللي ما سايت دب دابينو من الساسافو بزومنو ندرسه مكوا ندرسه من بابالو قرائف مجال اللب جيزي استدادرو زمنو سيالك يا تقرأي كلل بريزدانت وي مرسى مستدادر هونو مكتل يفلقال وي اينا نزق مادرق الفلقم بزي ساعت أهون هلا في نتيجة، شو نقدر بتشانو يوم أكرك هالوقت مالت سلام مال فلك، يعني من نتقن، هنن جزاء مسرة درج جزء سنجرس، عارف يعني درجة ممارس هو يوت عليه من المنثال، يصير ركبان يعني من المنثال. أرسوم اليوم نمشي له. لو نمشي بعد الدل بتعم تبابنو، بني فلنا قط مكنا. እንግዲህ የግዚያ አስተዳደሩ ፕሬዝዳንት እንደመሆኑ መጠን በጦርነት ማግስት ህብረተሰብን መምራት እንዴት ነው ከሚል ብንጀምር ጥሩ ነው። ከባድም ነው ቀላልም ነው ከባድ ነው ምክንያቱም የደረሰው የመከራ መጠን የደረሰው የችግር መጠን የደረሰው የጥፋት መጠን ለማሰብ በጣም ይከብዳል በመሰረተ ልማት በማቴሪያል ላይ የደረሰ ኪሳራ ባንድ በላ መልኩ ልተካው ይችላል በሰውት ላይ የደረሰው ጥፋት እጅግ ከፍተኛ ነው በሰው ህይወት ላይ የደረሰው አካል መጉደል ወዘተ እጅግ በጣም ከፍተኛ ነው እንደ መታደል እንድታደል ኖሮ ተመረው መሐንዲሶች ሆኖ አገር በማነጽ ስራ ላይ መሳተፍ የነበረባቸው ወጣቶች ወይ ህይወታቸውን ከፍሏል ወይ አካላቸውን አጥተዋል ትምህርት ቤት መግባት የነበረባቸው ትምህርት ማጠናቀቅ የነበረባቸው ዩኒቨርሲቲ ማጠናቀቅ የነበረባቸው ወጣቶች ጠመንጃ አንስተው ለመዋጋት ተገደዋል በከፍተኛ ደረጃ የአካል ጉዳት ብቻ ሳይሆን የስነ ልቦና ስብራት በሚሊዮኖች የሚቆጠሩ ዜጎችን ጎርቷል ይህ ሁኔታ ባለበት እንደዚህ አይነት ሽግግር ሂደት ለመምራት በአጋጣሚ መምጣት በጣም አስቸጋሪ ነው ከባድ ነው ቀላል ነው ማለት ትንሽ ራሱ ከባድ ነው ግን ቀላል ነው ያልኩበት ምክንያት ጦርነት ምንንም ያክል የስነ ልቦና ጉዳት ቢያደርስ ምንን ያክል ኢንፍራስትራክቸር ቢያጠፋ ምንን ያክል መሰረተ ልማት ቢያወድ ምንን ያክል አካል ቢያጎድል በህዝብ ዘንድ ያለን የመዳን ፍላጎት በህዝብ ዘንድ ያለን መልሶ የመነቃቃት የማንሰራራት ፍላጎት በሰዎች አእምሮ ውስጥ ያለን ከችግር ፈጥኖ ወጥቶ ትልቅ ደረጃ የመድረስ አቅም ፍላጎት ሙሉ በሙሉ ሊገላ ይችላል በትግራይ ላይ የተፈጠረው የዚህ አይነተኛ ማሳያ ነው የትግራይ ህዝብ በታሪኩ ብዙ አይነት መከራዎች ገጥሞት ያውቃል ሰው እነዚህ መከራዎች ተቋቁሞ ሐሳቦች ዙሪያ በተቋማት ዙሪያ በስፋት እየተደራጀ መጣ ትግሉንም ምንም የገጠመውን መከራ ከፈተና ከመውጣት አንጻርም ተደራጅቶ ይሄን ሁሉ የተቋቋመ የመጣ ህዝብ ስለሆነ ይሄ ህዝብ በተደጋጋሚ ከገጠሙት መከራዎች ፈጥኖ ለመውጣት ተሳክቶለት ከነ ብዙ መከራም ጭምር በአንጻራዊነቱ አጭር በሚባል ጊዜ አጭር ሊባል አይችልም ራሱን ከስቃይ ያወጣ ወደ ተሻለ መሰረት ያመጣ የቆየ ህዝብ ነው ይሄ ህዝብ በተደራጀ መልኩ የሚንቀሳቀስ ህዝብ እዚህም ያለ ሌላም አካባቢ ያለ አስተባብሮ ፈጥኖ ወደ መዳን ለመመለስ የሚደረግን ጥረት ማስተባበር በእኔ እምነት
የኔን የተለያቀም ሳይሆን የነን የተደራጀ ግን ደግሞ በየቦታው የተበታተነን አቅም የማሰባሰብ ፈቃደኝነት ብቻ የሚጠይቅ ነው ብዬ ስለማመን ከዚህ ማንሳት የተወሰነ ደረጃ የአዲሱ ካቢኔ ምን ያህል ይሄንን ለማስተባበር ዝግጁነቱና ቁመናው ምክንያቱም እኔም ቅለቱንም ክብደቱንም በተወሰነ መልኩ ለማየት ወይም ለመታዘብ ችያለሁ። ትናንት እዚህ ከተማ ላይ سنገኝ በዚያ ደረጃ ለሰላም ያላቸው ፍላጎት ፍቅራቸው ኢቭን እኛን ሲያገኙን የነበረው ነገር እንደው ከልብ ምለው በጣም የተደራጀና ፈጥኖ ለመውጣት ዝግጁ የሆነ ማህበረሰብ መኖሩን የሚያረጋግጥ ነው። በሌላ መልኩ ደግሞ በተለይ ከዚህ ከስነ ልቦናው ጋር በተያያዘ የደረሰው ስብራት በተለይ ላለፉት 3 አመታት ትምርት ቤቶች ዝግ የነበሩበት ሁኔታ ነው የነበረውና የትውልድ ክፍተት ሊፈጥር እንደሚችል መቼ የሚታመናል? ይሄን ከመምላት አቋያ አዲሱ የካቢኔ አደረጃጀትና እንዳለ ደግሞ የካቢኔው አባላት ቁመናና ዝግጁነት ምናልባት ጥቂት ቀናት ይሆናችሁም በራሳችሁ መንገድ የገመገማችሁት ነገር ስለሚኖር የአዲሱ ካቢኔ በተለይ መልኩ የአስማተኞች ስብስብ አይደለም። ያው ያጥማቸውን ያክል የትግራይን ህዝብ ጥቅም ባስከበረ መልኩ የተሰጣቸውን ኃላፊነት ለመወጣት የተጠራሩ በጎ ፈቃደኞች ፖለቲከኞች ስብስብ ነው። እዚህ ውስጥ አቅም ያው አንጻራዊ ነው። ያው እኔም እንደነገሩ የራስ አስተዳደርነት ፖዚሽን ሲዝ ቀደም እንዳልኩ ነው የሚከብዱኝ በርካታ ነገሮች አሉ። ግን ደግሞ ከዚህ ህዝብ ጋር በርካታ አውጣ ወረዶችን አሳልፈያለሁ። ኢንፋክት የችግሮችን ተወጥተን የተሻለ ደረጃ ላይ እንደርሳለን የሚል ስሜት ካሳለፍኩት ህይወት ወይ ከተማርኩት ትምህርት ወይ ካነበብኳቸው መጽሐፍት በላይ ከዚህ ህዝብ ከራስ ህዝብ ጋር በቆየሁባቸው አጋጣሚዎች ባለፉት 4 አመታት የተማርኩት የተሻለ አቅም ፈጥሮልኛል የሚል እምነት አለኝ። በጣም ኤክስትሪምሊ ከባድ በሚባል ሁኔታ ውስጥም ጭምር ምንም አይነት የመዳን የሰርቫይቭ የማድረግ ምንም አይነት በህይወት የመቆየት እድል ማሰብ በማስችልበት ሁኔታውም ጭምር ዝም ብሎ አዳፋ ልብስ የለበሰ ገበሬ ኖ ይሄንን እንወጣዋለን ችግር የለውም ብሎ በርግጠኝነት ሲነግረን ኢንፋክት ያለው ነገር ሆኖ ስታይ ምናልባት የዚህን ህዝብ አቅም ማስተዋወር ከቻልክ ይሄንን ለማድረግ የሚያስችል ለቅንነቱ ፈቃደኝነት እስካለ ድረስ የተለየ ማጅክ ላትሰራት ይችላል። ግን የዚህን ህዝብ አቅም የሚመጥን ለውጥ ግን በተወሰነ ደረጃ ማምጣት እንደምችል ማየት ይችላል። ሶ የካቢኔ እኔ ይሄ ኮሚትመንት ካለኝ እኔ ስራ ያለ ካቢኔ ይሄን ኮሚትመንት መድገም መቻል አለበት ማሰብ መቻል አለበት። በዚህ ደረጃ ያው የተፈታተሽ ነው የሚሆነው። ለምሳሌ የሆነ ትምርት ዝግጁነት ስላለኝ ዓለም የማያውቀውን ወቀት ይዤ የተለየ ውጤት ላመጣ ነው ብሎ የሚያስብ ሰው ካለ ወቀቱ የሚያመጣውን አድቫንቴጅ አን ይጓዳናል በያላስብ። ግን እንደዚህ አይነት ውሳቤ እኔ የማይተካ አቅም አለኝ ብሎ የሚመጣ ሰው ይኖራል በያላም ነው። ቢያንስ ግን አሁን ከተፈጠረው ችግር አንጻር ከተለያዩ አካባቢዎች በተለይ የተሻለ የሥራ እድል ኖሯቸው የተሻለ ገቢ ኖሯቸው አሁን በባረግ ነው ኤክሰርሳይዝ ማገልገል እንፈልጋለን ብለው የመጡ ሰዎች አሉበት። በትግራይ ፖለቲካ ውስጥ በትግራይ ባለፉት በርካታ አመታት በተደረጉ እንቅስቃሴዎች ቢነሱም ይብዛም እየተፈተኑ ነው የመጡ። እንዳልኩት ያቅም ጉዳይ አንጻራዊ ነው ያሉበት ሰዎችም አሉበት። ከተለያዩ ዩኒቨርሲቲዎች ከተለያዩ ተቋማት ተወጣጥ የመጡ ሰዎችም አሉበት። ስለዚህ ከዝግጅት አንጻር እንዳልኩ ችግሩን ባንዳዳር የሚፈቱ አስማተኞች እንዳልሆኑ መታወቅ መቻል አለበት። መደዛይት መልኩ የሚያስብ ሰው ያለ አይመስለኝም። እዚሁ ላይ ለመጨመር የዚህ የአካታችነት በሚለው በዚህ በሰላም ስምምነቱ መሰረት እንግዲህ ሌሎች ኃይሎችም የተቋሚ ፓርቲ አካላትም በዚሁ የካቢኔ አባላት ውስጥ ተሳታፊ ናቸው። እንደ ህዋት ደግሞ ህዝባዊ መሰረት ያለው አካል እዚህ ክልል ላይ እንደሌለ በተለያዩ መልኩ አሁን ምርሶ ከሚገልጹት ሁኔታ መረዳት ይቻላል። በተጨባጭም ያየናቸው ነገሮች አሉ። ከነዚህ ተቋሚ ፓርቲዎች ወይም ከተካተቱ አካላት ጋር ደግሞ የመስመር ልዩነት አለ።
ህወሓት ደግሞ መስመሪና ኃይሊና በሚል ነው የሚታወቀውና ያ አይዲዮሎጂ ጉዳይ ምናልባት እንደዚህ አይነት ስራቹ ላይ ሊኖረው የሚችለው ተጽዕኖ ክፍተት አይኖርም። የተፈናቀሉ ዜጎችን በመቶ ሺዎች የሚቆጠሩ የተፈናቀሉ ዜጎችን ወደ የቦታቸው መመለስ ጉዳይ ላይ በዚህ ጦርነት የአካል የስነልቦና ስብራት የደረሰባቸው ወገኖች የማዳን የመጠገን ስራ ላይ የተሰባበሩ የተቃጠሉ ተቋማትን የመገንባት ስራ ላይ የፈራረሱ ሆስፒታሎችን የመገንባት ስራ ላይ ትግራይ ውስጥ ያለ ሰው ብቻ ሳይሆን የነስም ይብዛም ለትግራይ ህዝብ በጎ አመልካከት ያለው ማንኛውም ሰው በምንም መልኩ የአይዲዮሎጂ ልዩነት ገጥሞኝ ባካሄድ ተላይቻለሁ ሊላ ይችላል። አሁን የምንሰራው እነዚህ ነገሮች ነው። እነዚህ ነገሮች ፈጥነን ለመስራት ከ2.45 ሚሊዮን በላይ ህጻናት ቀድም ያልከው ነገር አለ። የትውልድ ክፍተት ይፈጠራል። በጣም ሲሪየስ ክፍተት ይፈጠራል። በሚሊዮን የሚቆጠሩ ተማሪዎች በስድስት ዓመታቸው ትምህርት መጀመር ነበረባቸው ልጆች በአስር ዓመታቸው ግን ከጀመሩ ነው። በአስራ አንድ ዓመታቸው በአስራ ስምንት ዓመታቸው ማጠናቀቅ የነበረባቸው ልጆች በሀያ ሶስት ዓመታቸው የሚያጠናቅቁ ናቸው። ጠመንጃ አንግተው የተንቀሳቀሱ የዘጠነኛ ክፍል የአስረኛ ክፍል ተማሪዎች አሉ። አሁን አካል ጉዳት ደረሰባቸው። ጦርነቱ ራሱ የሚፈጥረው ብዙ ስነልቦናዊ ጫና አለ፣ ትሮማ አለ። በእንደዚህ አይነት ሁኔታ ውስጥ እነዚህን ተባበረ አቅም ወደ ተረጋጋ ህይወት ለመመለስ የሚያስችል ስራዎች መስራት ላይ ህወሓት ባይቶና ወይ ሳልሳውያነ ወይ የሆነ በከሌላ አቅጣጫ የመጣ በዚህ ጊዜያዊ መንግስት የተሳተፈ ወገን ካቢኔው ውስጥ ብቻ ሳይሆን ሌሎች ተቋማትም አሉ። የግድ በሁሉም መልኩ አካታቸው ነው መሟላት የሚጠበቅባቸው። በዚህ መልኩ ልዩነት ለመፍጠር የሚያስችል አይዲዮሎጂካል መሰረት አለ ብያ ለምን አለን የሚል ሰው ካለ ጥያቄው የሚሆነው ሰውን ወደ ነበረበት ደረጃ መመለስ ወይ እንዳይመለስ ማድረግ ላይ የተለያየ አቋም ያላቸው ሰዎች ነው የሚሆኑት ማለት ነው። ሰው በዚህ በኩል እኔ አይዲዮሎጂ ጭቅጭቅ ወደ ኋላ ይመልሰናል ብያ ምንም ድክ እንደ ፈርስት ፕሌስ የአይዲዮሎጂ የሚባለው የምትደርስበትን አቅጣጫ አስቀምጠህ በዛ አቅጣጫ የት ነው በየት በኩል ነው መድረስ ያለብን በሚል ጉዳይ ላይ የሚኖር ልዩነት ነው። ብዙ ጊዜ ማለት የትግራይ ፖለቲከኞች እኔ እስከሚገባኝ ድረስ የተወሰኑ ትንሽ ክሬዚዎች ሊኖሩ ይችላሉ፣ የትግራይ ህዝብ የተሻለ ኑሮ እንዲኖረው የተሻለ የልማት የተሟላ የራስን ድል በራስ የመወሰን መብት ማረጋገጥ የሚባሉ ነገሮች ያሉትን አስፒሬሽኖች በሚመለከት ተመሳሳይ አቋም አላቸው የሚሉ እንዴት ነው እዛ የምንደርሰው የሚለው ላይ ነው ልዩነት የሚኖረው። ሶ በዚህኛው መንገድ ይሻላል፣ በዛኛው መንገድ ይሻላል። ይነሱም ይብዛም የአይዲዮሎጂ ልዩነት የሚባለው አሁን ባለንበት ሁኔታ ትግራይ ባለችበት ሁኔታ ላግዠሪ ነው ማለት ቅንጦት ነው። እንደዚህ አይነቱን ቅንጦት ማስተናገድ የምንችልበት ሁኔታም ላይ አይደለም ያለ ነው። እንዳልኩ ሆኖ እነዚህ ስራዎች ማንኛውም ጤነኛ አእምሮ ያለው የትግራይ ተወላጅ ብቻ ሳይሆን የትግራይ ሰው ከሚገባው በላይ ተጎድቷል፣ ስለዚህ ፈጥኖ ከዚህ ችግር መውጣት አለበት ብሎ የሚያምን ሌላ ኢትዮጵያዊ ሌላ የዓለም ህብረተሰብ ጭምር የሚጋራው እምነት ነው የሚል እምነት አለ። የፌዴራሉ መንግስትንም በዚሁ ማዕቀፍ ነው የሚመለከቱት? በዛ ማዕቀፍ ነው የሚመለከተው። ሰው ጎረቤቱን ጓደኛውን እንጂ ጎረቤቱን አይመርጥም የሚል ነገርም ባለፈው በምሳሌነት አንስተው ከጎረቤት ክልሎች ጋር እንደዚሁም ከሌሎች መላው ህብረተሰብ ጋር የሚኖራችሁ ግንኙነትም በተመሳሳይ መላው ተጋሩ ከነበረበት ወደ ላይ እንዲነሳ መልሶ እንዲቋቋም ወደ ልማቱ እንዲመለስ አእምሮም በስነ ልቦናም በመሳሰሉት ወዘተርፈ አስፈላጊ መሆኑን የጠቀሱበትን አንድ ቃለ ምልልስ ተመልክቼ ነበርና በዚህ በህዝብ ለህዝብ ግንኙነት በኩል በተለይ ከፌዴራል መንግስቱ ጋር ያላችሁን ግንኙነት በአደባባይ ያየንበት ሁኔታ አለ። ከዚህ ከጎረቤት ከሆነው የአማራ ክልል የመሳሰሉት ጋር ምን አስባችኋል? በተለይ ደግሞ ከዚህ በዚህም በኩል እንደዚሁ ከኤርትራ መንግስት ጋር ምናልባት የኤርትራን መንግስት የምትመለከቱበትና ሃንድል የምታረጉበት መንገድ አሁን በካቢኔ ውስጥ ያላችሁ አካላት የየራሳችሁ በፊት በነበረው የአውራጃዊነት መንፈስ ምናምን የሚያዩትም አሉ፣ ሌሎቹ ሌላ አስተሳሰብ፣ ሌላው እንደዚህ የሚባል ነገር ስላለ ምን አስባችኋል? የህዝብ ለህዝብ ግን የህዝብ ለህዝብ ግንኙነት ሲምፕል ነው። ፖለቲከኞች
باند بلا ملكوم يقسقسواچو بيچتوچ ينورو يشلالو اسو نسو من دي فطرو ندميچلو ايتنا ازوچ ابرو منونو چال با وندماچوش ناچو يفلغو نيو اكل بنتر لنلاياچو انچنا كفيدرال منكسكا غينونت لما جال من نادرغو انكسكاسي نسسرلي بفكر طب رغف سلال ني ميفطر نغرالنا السلام سمنته يقد ميلاچو نغروچ انا ليونت تشاچنن نفط كمانغب وچي ملس بالو ليلوش منغلوش ماطلب مفتات تشال ስለዚህ አሁን ባለንበት ሁኔታ ኦኬ ለዩኒቨርሲቲዎችን በዚህ መልኩ መፍታት እንችላለን ብለን ስላመነን መንቀሳቀስ ጀምረናል። ሶ ከፌደራል መንግስት ጋር ያለን ግንኙነት ካማራ መስተዳድር ጋር ማይደገምበት ምክንያት የለም። ከአፋር መስተዳድር ጋር ማይደገምበት ምክንያት የለም። ከሌሎች ክልሎችም እንደዚሁ። እዚህ መሰረታዊ ነጥብ መሆን ያለበት የመካሰስ ጊዜ ይኖረናል ምንካሰስበት ማን ነው ተፈተኛው ማን ነው ቀድሞ የነረገው ማን ነው የበለጠ የገደለው ማን ነው የበለጠ የሞተው እነዚህ ነገሮች በዚህ ሰዓት ብዙም ርቀት የሚወስዱ ነገሮች አይደሉም ጥፋት ተፈጽሟል በእኛ በኩል አማራም ላይ ጥፋት ተፈጽሟል አፋርም ላይ ጥፋት ተፈጽሟል ትግራይም ላይ ጥፋት ተፈጽሟል የማን ጥፋት ይበልጣል ወደሚል ክርክር መግባት አንፈልግም አንድ ርግጠኞች ሆነን ማንሳት እንፈልገው ግን በትግራይ ላይ የደረሰው ጥፋት ተቋማት ፈራርሰዋል መሰረተ ልማት ወድሟል ስለዚህ ይሄ መሰረተ ልማት ይሄን ተቋማት መገንባት የሚያስችል ሰላም ስምምነት ላይ ደርሰናል ይሄን ከአንድ ወገን ጋር ብቻ በሚደረግ ስምምነት አይደለም ልናከናውን ነው እንችለው እዚህ አጠገብ ያለው ጎረቤት ባንድ ወይም በሌላ መልኩ አኩርፋለሁ በሚልበት ሁኔታ ወይ አለኝ የሚለውን ልዩነት ከነፍት በመለስ የመፍታት ዝግጁነት በማሳይበት ሁኔታ ወይ የትም አይደርስም በየኔም እንደ እንትን ገሸሽ በማረግበት ሁኔታ ከፌደራል መንግስት ጋር ያለን ግንኙነት በፈለኩት ነው ያክል ተበግፍ ብል የተሟላ ሊሆን አይችልም የትግራይ ህዝብ ህይወት ወደ ኖርማል ወደ ተለመደው ነገር ለመመለስ ከመሰራት ከሚገባቸው ጉዳዮች አንዱ የንግድ እንቅስቃሴ በተለመደው መልኩ እንዲቀጥል ማድረግ ነው በማራናና በትግራይ መካከለ የነበረው የንግድ እንቅስቃሴ በብዙ እንቅፋቶች በብዙ ችግሮች ሰው ሰራሽ ችግሮች ከተተበተበ ቆይቷል 5 አመት 6 አመት ሆነ ይሄ ማለት የማራ አርሶ አደርና የትግራይ አርሶ አደር የሚያወራሩት ሂሳብ ስላላቸው የሚፈጠር ነገር አለና አንዱ ሌላው ላይ ቂም ስላለበት አንዱ ሌላው እንዲጠቀም ስለማይፈልግ የሚፈጠር ነገር አለና ሶ ፖለቲካን ልዩነታችንን መፍታት ስላልቻል ፖለቲከኞች አንዱ ባንዱ ላይ ላፊ ለማትረፍ አጋጣሚን ሁሉ ተጠቅመን ስለተንቀሳቀሰን የተፈጠረ ነገር ነው። ሶ ይሄንን ባልፈታውበት ሁኔታ ከፌደራል መንግስት ጋር በአዲስ አበባና በመቀለ መሃል በአውሮፕላን ብቻ የሚደረግ የንግድ ግንኙነት ሊኖር አይችልም። ሶ ወደንም ጠላንም ሌላውን ትተን የሸቀጥ ፍሰት ለትግራይ ጠቅሞ ትግራይን ጠቅሞ አማራን የሚጎዳበት ምክንያት የለም። ካትስፖዝ ወይስ ሁለቱንም የሚጠቅሙ ምጎዳ ነገር ካለ ሁለቱም ነው የሚጎዳ ሶ ይሄንን ኖርማላይዝ ለማድረግ ወደንም ጠላንም ግንኙነት መመስረት በዋናነት የህዝብ ለህዝብ ግንኙነቱን ላስቆመው ስለማልች ከሁሉም በላይ ግን ኦኬ ከፌደራል መንግስቱ ጋር የጀመርነው ሰላም ግንኙነት ጥሩ ነው ይሄ የተሟላ እንዲሆን ግን ፌደራል መንግስቱ ሰማይ ላይ ተንጠላጥላ አይደለም ፌደራል መንግስቱ የመሰረቱት ኤሌመንትስ አሉ units mi bar federation akali hon so kamara ga kabinishangul ga kagambella ga ahun amaran na afarin wosden wodenum tellanim first port of call yohona nagar sifatter be normal waqt bihon noro yemejemaryaw port of call la amara tigray no la tigray amara no afar la afarim endezio so yihinin wode normal memeles ሚቃው ማንንም ሰው ሊኖር አይችልም በእኛ በእምነታችን አሁን ብዙ የተቋሰልንባቸው ነገሮች አሉ መንግስት እንደ መንግስት በህግ መጠየቅ ነበርባቸው ጥያቄዎች ጠበንጃን ተገና በማድረግ ለመመለስ የተደረጉ አውዳሚ ጥረቶች ነበሩ አሁንም አሉ እነኚህን እስከመጨረሻው ብንገፋው ከመጠፋፋት ከመተላለቅ በስተቀር እዚህ ገባ የሚባል ውጤታ እናገኝበትም ብለን ከፌደራል መንግስት ጋር ይሄንን
بنفت نقروش لمفتات في اللاغوت لما قتات كتس مامان يهنو نسم منت كامارا كل المنقس قامنا يا جيزي قدائس انتنايلا چوم ماهون كبريتوريا ويا سلام سم منت بوالا مقوان عند زيهو بولوتيكا نيوش بچاسا يهونو تزيلو تندونر سوم بليلاك عالم اللي سوتلاي زيهو لكل الوميديا بس التوتلاي تناغرو عال عوقع تشوف بعد فرسة تاوكو بستت نانتا بولوتيكا نيوشم هنا تشو بتغرائي بكل يالو يميديا وچن تشمرو اكتيفيستو تش وزا ترفة بزيا من دزاو بتمساساي يميا قواصلونا هزبن ليان نكاكو يميشلو نغرغروش نبرو بأناتو هونم يكتلو يمي مسلبتون يتا بتعم يتستوالنو تزيلو تندونر سوم هننم بالي لاميدي علان ديو سيناقرو سامتشالو يزي شبرتان ينتن قدائي بتملكتا مكربيتو بميان سابت ساعت لاي يتقراي سلام شوك يميو غاتشو ترسيل يمي ودوا كالات يالو اتشوالو نيدا موزباي مسارت لنورا اتشو يتلالنا بتلي اي يملكو هونم زي يوتيوب لاي موورا وروالنا يهن فتنو كمام كناكوايا ሁለቱ ጎረቤት ህዝቦች ወንድማማች ህዝቦች ወደ ነበሩበት ሰላም ተመለሰው እንደዚሁም በአገር አቀፍ ደረጃ የነበራቸው ተሳትፎ የሚያርግበትን እድል ለመፍጠር የጊዜ ጉዳይ ወሳኝ አይደለም ወይ? ወለዝ ነው ጊዜ ወሳኝ ነው እንዳልከው ከፈጥነን ብናረጋው ጥሩ ነበር ግን ያው ፈረንጆች እንደሚሉት ፈጽሞ ካለማድረግ ዘግይቶ ማድረግ ይሻላል ስለዚህ ዘግይተንም ቢሆን እናደርጋለን ነው ይልኩ ያለው ያው ዝግጁነቱ ምን ነው ይችላልበት ማረጋ አለብን ነው ማለት እንዴት እንደምናደርገው ከነገርኩ የትኛው ይሻላል ነው ቶሎ ግን ቢደረግ የተሻለ ነው ትዝብታችን ስለሆነ ነው በተለይ እርሶ ደግሞ እንደዚሁ በቃል አቀባይነት ስራውት ላይ በጦርነቱ ሰዓት ላይ አንዳንዶቹ ከአውድ ውጪ ተተርጉመው ብዙዎቹ ይናገራቸዋል አንዳንዶቹ ደግሞ በትክክልም ድንገት የተነገሩ ነገሮች እንደዚሁ ያሳረፏቸው ጠባሳዎች ይኖራሉ ወይም አሉ በተለያየ መልኩ እርሶም ይረዱት ነበርና አሁን ላይ ሲያስቡት ባይሆን ነበር ጥሩ ነው ወይስ እንዴት ወነት ለመናገር አንዳንዶቹ እንዳልከው ካውድ ውጪ ተወሰዱ ናቸው ካውድ ውጪ ለመወሰዳቸው ግን የተጠቀምኩባቸው ቃሎች ማስተዋጽኦ አድርገው ሊሆን ይችላል ስለዚህ ካውድ ውጪ ተወሰደ ብዬ ሌሎች በሰጡት ትርጉም ላይ ብቻ አይደለም ማማረረው እሱ አንዳንዴ የተሻለ ቃል ብትመርጥ ኖሮ ካውድ ውጪ ወሰደ ድሉን ልትቀንስ የምትችልበት እድል ሊኖር ይችላል ብዬ አስባለሁ ሶ ሃይንሳይት ሁሌም ጥሩ ነው ወደ ኋላ ተመለሰ ይሄንን ባልል ኖሮም ማለት ብዙ ነገሮች አሉ አንድ ነገር እግጠኛ ሆኜ የምናገረው ግን ባልኩባቸው አጋጣሚዎች ሁሉ ህዝብን ሰድብ ያላቅም ወደፊት ማለት ያን ያክል እግጠኛ ነኝ አንዳንድ ግን ካውድ ውጭ ሳይሆን ተፈጥሮ የተባሉ አሉ። ማለት ስለሚደጋግም የሆነ ሰው ብዙ ሰነፍ ነው አብዛኛው ሰው ቀድም አሁን ዩቲዩብ ምናምን ያልከው ያን ሰዓት ፕሮግራም ለመጨረስ ትግስት ያለው ሰው የለም እዛውስ ትንሽ ምጮሁት ወይ አረስት ላይ ያሉት ነገሮች ብቻ ይዞ ሰማችሁ ገለ ያለውን ይላል እና ይሄ ሶሻል ሚዲያው ሚገርም አይነት የስንፍና ደረጃ ከሚገርም አይነት መርዛማ ቋንቋ ጋር የዛ አይነት ክልስ ነገሮች ናቸው የሰውን አምሮ ይበጠበጡ ያሉት ሰው ትግስት ያለውም አጭር ነገር ነው የሚያስለው በዛልክ እነዛ አጭር ነገሮች ነው ሲሰጡ በጣም በማር የተለወሰ ምናምን ማለት ዝም ብሎ ንጹህ መርዝ ነው ሰው በዛ ደረጃ ደግሞ በውሸት የተፈጠሩአል አንድ ምሳሌ ነገር ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን ብሏል ሚል አንደኛ በያላቅም ያን የሚሆን በተደጋጋሚ የሚለው በነበረው ሁኔታ ኢትዮጵያ የፈረሰች ነው የሚል ምነስ ስለነበረ ሲኦል መውረድ አይጠበቅብኝም ለማፍረስ ማለት ኮንትራዲክተሪ ነው ኢትዮጵያ አሁን ባለው ሁኔታ እየፈረሰች ነው ብሎ የሚያምን ሰው ለምን እየፈረሰች ያለችን ኢትዮጵያ ለማፍረስ ሲኦል ድረስ ማውራድ እንደሚጠበቅበት ክሊየር አይደለም እሱ አሁን ለምሳሌ ሲኦልን ቢገቡ አንለቃቸውም ማለት ወንጀለኞችን የሚል ቃል ነው ለኒውዮርክ ታምስ የተሰጠ ነው ሁሉም እንደፊናው ግን ኢትዮጵያን ለማፍረስ አነድማቃቸው ሰዎች አሁንም ወደፊትም እኔ እንደ አንድ ተግዳሮት ምናልባት በህዝብ ለህዝብ ግንኙነቱ ከሱ ጋር ተያይዞ በትግራይና በአማራ በትግራይና በአፋር እንደ
በመሳሰሉት ላይ እነዚያ አካላት ይሄን ነገር እስካልሸቀጡ ድረስ የገቢ ምንጫቸው ስለሚደርቅ በትግራይ በኩልም ያለው ማህበረሰብ እንደዚሁም ወንድም በሆነው በአማራ በኩል ያለው እንደዚሁም የመሃል አገሩ ሰው በምን መረዳት ውስጥ ሆኖ ነው ማሰብ ያለበት? ባይባሉ ምትላቸው ነገሮች አሉ። እኔ ህዝብ ሰርብ ያላቅም በያስባለሁ። ካውዱ ውጭ ተወሰዱትም በትሆን ተብለው የተጣመሙትም ግምት ውስጥ አስገብተህ ግን እንደዚህ አይነት መጣመም እንዲፈጠር ማድረግ ውስጥ እኔ ማስተዋጽኦ አድርጌያለሁ። ስለዚህ መታረም አለበት ነው ያልኩት። እኔ እና አንድ ሳይታቸው ሰው የህዝቦች ግንኙነትን ለማጠናከር በሚደረግ እንቅስቃሴ ውስጥ ቋንቋችንን ማይንድ ማድረግ ይኖርብናል። ምንም ጥያቄ የለውም። ካውዱጭ እንዲወሰዱም እንዳይወሰዱም አስተዋጽኦ ልናደርግ ስለምንችል አሁን ስለ አፋር አማራ ብቻ ሳይሆን ስለመላው ህዝብ ኤርትራውያን ወንድሞች አሉን እህቶች አሉን መሪዎቻቸው በእኛ ላይ ያላቸው አመለካከት ምንም ይሁን ምን ፈለግንም አልፈለግንም ከነዚህ ሰዎች ጋር በጎረቤትና በወንድማማችነት መኖር መቀጠላችን አይቀርም። ሶ ስለ ሰላም ማውራት ከጀመርን ሰላም በእንትኑ መልክ ብቻ አይደለም የሚገለጸው። አይ እዚህ ሰፈር ሰላም በዚህ በቀኝ እጄ ከላሽን እጄ በዚህ እጄ ነጭ ርግብ ምናምን የሚል አይሰራም። ሶ የሰላም ፍላጎት ካለ የሰላም ፍላጎት ለሁሉም ታንጸባርቀው። የሰላም ፍላጎት ሪስፕሮክት ሊሆን ማለት ሌላው ይቀበለዋል ማለት ግን አይደለም። እንደዛ መሆኑ ግን የትግራይ ህዝብ በእኔ እምነት ላዩ ላይ መከራ ወረደበት። ኦኬ በአሸባሪነት የተከሰሰው ህወሓት ስለመመራ እኔ ላይ የወረደው መከራ ኦኬ እንደ የፖለቲካል ካልኩሌሽን እኔ ወይ ሚስ ካልኩሌሽን ውጤት ነው ብዬ ልቀበለው። በትግራይ ህዝብ ላይ የወረደው መከራ በምንም መልኩ ምንም ኤክስፕሌን ሊያደርገው አይችልም። የትግራይ ህዝብ የገባበት ጣጣ ከህወሓት አሸባሪነት ይሁን ብለን አሸባሪ ነው ብለን ህወሓት ከህወሓት አሸባሪነት ጋር የሚያገናኘው ነገር ሊኖር አይችልም። እኔ ላጠፋቸው ጥፋቶች ህወሓትን መርገም ተገቢ ባይሆንም ህወሓትም ይረገም ብዬ የትግራይ ህዝብ ትግራይ ውስጥ ያለው ብቻ አይደለም በሌሎች አካባቢዎች ጠንካራ ሰራተኛ ሆኖ ህግ አክብሮ የሚኖር የትግራይ ተወላጅ ሳይቀር መከራውን አይቷል። በመንግስት በመናመን አይደለም በተደራጀ ሞብ ሳይቀር የገባበት ገብቶ ስቃይ ውስጥ እንደ እነኚህ ነገሮች መራፋቸው መዘጋት መቻል አለበት። ይሄን እንዲዘጋ ማድረግ ከምንችለው አንዱ ነገር ይሄንን የጥላቻ ቋንቋ አቅማችን በፈቀደው መጠን መግታት ነው። እንዳልከው በየዩቲዩቡ በጥላቻ ብቻ የሚከብሩ ነጋዴዎች አሉ። ምክንያቱም ዜና ካየው ዛፍ ተከለ ምናምን ዜና አይሆንም ያስልች ነው በጣም ደባሪ ነው። ጤፋ መረተን ምናምን ምን ዜና ይሆናል? ጤፍ ተቃጠለ ግን ዜና ይሆናል? ማሳ ተቃጠለ ዜና ይሆናል? እገሌ የሚባሉ ሰውዬ 64 ሰዎችን በ24 ሰዓት ውስጥ አክመው ወደ ቤታቸው ከበሽታ ነጻ አድርገው መለሱ ብዙ ዜና አይደለም። 24 ሰዎችን የሆነ ቦታ አጉሮ በጥይት ቆላቸው ወይ በእሳት አነደዳቸው ግን ዜና ነው። ይሄ ነው የሚሸጠው አሁን። አመሰግናለሁ። ዜናው መሸጥ በመጀመሩ ምክንያት እና ገቢ የሚያስገኝ በመሆኑ ምክንያት ለዜናው ሲባል ወንጀሉ መፈጸም ጀመረ። አሁን ማህበረሰቡም ምን እንጂ ለምን እንዴት ብሎ አይጠይቅም። ምን ይላል? ያችን ያገኛል አለቀ። ምንድነው የምንፈልገው? የመተማመን ደረጃችን ከዜሮ በታች ወርዷል። የትኛው ማህበረሰብ ነው መንግስትን የሚያምነው? የትኛው ማህበረሰብ ነው እኔን የሚያምነው? የትኛው ማህበረሰብ ነው ሌላውን ማህበረሰብ የሚያምነው? በዚህ ደረጃ አሁን ማህበረሰብ ለማህበረሰብ የሆነ ቦታ ተሰባስቦ ወርካስር ሆኖ እገሌን አንመነው ብሎ ሊወስን አይችልም በታሪክ አንድ። ከዛ መሃል አንድ ባድ አፕል ባንድ የሚላክሙ የተጣመመ በጣመመ አስተሳሰብ ያለው ሰው የተጣመመ አስተሳሰቡን ግን በሆነ መፈክር በሆነ ባንዲራ ከልሎ እየየ ይላል። በዛ ላይ ተመስርቶ መናከስ የሌለባቸው እሳት ሲጫጫሩ የነበሩ እሳት መጫጫር የጉርብትና ምልክት ነው፣ የመተባበር የመረዳዳት ምልክት ነው። እንደዚህ አይነት የነበሩ ማህበረሰቦች አንዱ አንዱ ላይ እሳት የሚለኩስበት አንዱ አንዱን በእሳት የሚያጋይበት ሁኔታ ውስጥ ገብተው ቁጭ ይላሉ። ሶ ይሄ በሀገር ደረጃ በማህበረሰብ ደረጃ ያለን ክራይሲስ ፈጥነን መፍታት መቻል አለብን። አለመተማመኑ እንዲጎለብት ኮንሺየስሊ ሰርቻለሁ ብያለሁ። ግን በሰራናቸው ስራዎች አለመተማመን እንዲዳብር
እንዳረግን መቀበል መቻል አለብን። ይሄን ለመፍታት ደግሞ እኔ በትርፍ ጊዜ ነው የምኖረው። ብዙ ሰዎች መስዋዕት ከፍለዋል። እኔ በነበርኩባቸው አካባቢዎች በርካታ ሰዎች ሕይወታቸውን አጥተዋል። በርካታ ጓደኞቼ እኔ በተደጋጋሚ ተአምር በሚባል መንገድ ከሞት ተርፌያለሁ። ሶ በትርፍ ነው መንቀሳቀሰው ማለት ነው። በእንደዚህ አይነት ጊዜ ውስጥ እኔ ነገር የመጨረሻ በታርጌት የተረኩበት እለት ማለት እንዴት ሰርቫይቭ አረኩ የሚለው ሌላ ሲጻፍ ምናምን ብቻ ነው ሊገባም ይችላል። ሶ መኝታ ክፍሌ ተመቷል። ሁለት ልጆቼ ነው የጥበቃ የነበሩ ሰዎች ተገለዋል። ከሌሎች ሰዎች ሞተዋል። እዛ የሁለቱ ልጆች ብቻ አንስቼ እኔን መጠበቅ የነበረባቸው ልጆች አሉ። ሰላም ቢሆን ኖሮ ዩኒቨርሲቲ ተማሪዎች ናቸው፣ ተመርቀው ትልቅ ደረጃ ላይ መድረስ ነበረባቸው። ሶ ቂም የሚባል ስሜት የለኝም አሁን። ሶ የኔ ቋንቋ የኔ ንግግር በሺዎች የሚቆጠሩ የትግራይ ተወላጆች ለኮዝ ሲሉ ሲሞቱ ሲሰዉ ምናልባት መረጋጋት ብንችል መስከም ብንችል ተጨማሪ ሞትን ማስቀረት እንችላለን የሚል ጠንካራ እምነት አለኝ። አሁን እኔ አፎርድ አላደረጉም በትንንሽ ግጭቶች በትንንሽ ቋንቋዎች ምክንያት ይዋጣልን ወደሚል ዘመቻ ምገባ ሰው አይደለሁም። አሁን ቢያንስ በመጨረሻ ሰዓት መስከረም አራት ይመስለኛል እዛ እኔ የኔ ቤት ሲመታ ህይወታቸውን ያጡ አስራ ምናምን ሰዎችን ማዳን እንችላለን ማለት ነው። የነሱ ሺዎች ጥፍ አልቋል። ፖለቲከኞች ልዩነቶቻቸውን ለማጥበብ የሚችሉበት እድል መጠቀም ስላልቻሉ ሶ አሁን ይሄን እድል እንዲያመልጠኝ አልፈልግም። ሶ ባገኘሁት አጋጣሚ ያው ትርፍ በትርፍ ነው የምኖረው እንዳልኩ ሰላም ብሰብክ መርጣለሁ። ሰላም ስለሰበክ ብቻ ሰላም አይመጣም። ሰዎች ለጥፋታቸው ኃላፊነት መውሰድ ዝግጁ ሆኖ መቻል አለባቸው። አንዳንዱ አንተ ይቅርታ እንድጠይቀው ይፈልግና እሱ የሰራው ግን የፍትህ የመጨረሻው ሰሚት የመጨረሻው ጋራ ላይ ሆኖ እንደሰራው አድርጎ ሊያሳምን ይሞክራል። እንደዛ የሚባል ነገር ሰላምን አይፈጥርም። ለእንደዚህ አይነት ክስተት አሁን ቅድም እንዳልኩ ነው የጥፋት መጠን የማወዳደር ጨዋታ ውስጥ ለምን እንደምገባ ጥፋት ጥፋት ነው። የትግራይን ያክል እንደ ህዝብ መከራ የከፈለ ህዝብ የለም ብያምናለሁ። አሁን ያ ማለት ኳንቲቲ ያነጻጸርን ቮሊዩም ያነጻጸርን ትግራይ የበለጠ ተሰቃይቷልና ወደሚል ጨዋታ እንገባለን ማለት አይደለም። አሁንም እኔ ከፖለቲከኞቹ በላይ የትግራይ ህዝብና ጎረቤት የሆነው የአማራ ህዝብ እንደዚሁም ኤርትራውያኑን ጨምሮ የአፋር ህዝብ እንደዚሁም መላው ኢትዮጵያውያን ይሄ የሰላም ስምምነት በአግባቡ ተፈጻሚነት ይኖረው ዘንድ ሁላችንም በሰላም ወጥተን በሰላም የምንገባበት ሀገር እንድትሆን እንሻለን። የሰላም ስምምነት በሚያደፈርስ መልኩ የሚያጫጩ ኃይሎች በቃ ዛሬ እንዲተደረገ ነው ስንመጣ ጀምሮ ይህን እያየን እየባሰበት ስለሆነ እንግዲህ እነዚህን ሀይ ማለት ባይቻል እንኳን ለማህበረሰቡ ግን ቀልቡን እንዲገዛ እንዴት ባለ ሁኔታ ውስጥ መረዳት እንዳለበት አንድ ነገር ቢሉ። ምክንያቱም ብዙ ስለታዘምን በእናንተ በኩል ስንቶቹ ተቀብረው ሞተው ዛሬ የካቢኔ አባል ሆኑና ሳያፍር ያ ሰው መልሶ ዛሬም ዩቲዩብ ይሰራል እና ትንሽ ያስቸግራል። አንድ በቅርብ ያነበብኩት መጽሐፍ ላይ ይህንን የላይክ የምናምን ቢዝነስ አቴንሽን ኢንዱስትሪ ነው የሚሉት እና ኢንዱስትሪ ሆኗል ራሱን ችሎ። አንዳንድ ሰው አይተህ ከሆነ ልታየው ፈቃደኛ ካልሆንክ የራስ ወሬ ይዘህ ብዙ መታየትም ይፈልጋል ወይ ዘንጭ የመጣሁ ብሎ ወይ ባርኔጣው ስለሚያምር ሰው እንዲያውም ይፈልጋል። እና ባርኔጣው ብዙም አልመሰጠህም ወሬ ላይ በጣም እንትን ስትል ወይ ጠርሙስ ሊሰብር ይችላል አጠገብ ወይ ሊመታህም ይችላል ወይ የሆነ ድራማ ሊፈጥር ይችላል። ሶ ፍላጎቱ አቴንሽን ነው። ሶ አቴንሽን ኢንዱስትሪ በሆነበት ሁኔታ ብዙ አቴንሽን የሚስቡ ነገሮች የሰላም ምናምን ኢኒሼቲቮች አሉ። የግርግር የሁከት ኢኒሼቲቮች ናቸው። እኛም ሱስ ሆኖበታል። አሁን አንዳንዴ ያስደነግጠኛል። ሰው አቆመው እንደ ችቦ ሰው እየተቃጠለ ቆሞ ዙሪያውን የሚያይ ሰው
Exactly. بيت هيدو من دونو يسمعو. ليلوش ليجوت ساي وند موتشون ويهتوتشون ساي من دونو يسمعو. كزان ده ده ما هبارة سب. بيهونا سيكنا سالا. يه ما يتم تشانل. زمبله مطالبة بسفر هيك زيارة لنا. وزت وستيالك مطالبة بسونا قرار لنا. أبروه ينوري نبرة. ويسيجارة سازور ومترجع سيشت. وي هوتيل جنبته سيسارة ينبرة نسوا. بهونا قطامي يهونا بهرت ولا جل هنا تنقط تكست ولا كاش قريت لون يبرن سويه ياله من المكنات كسر بدين جاي موجر إن هنن كرسه ليلا سوما سلالف يهنن إنجراب لو ميان كساقس يهنن متاعس ميتشل ما هبرس سيكنس إنه سو يهنن مايت ما شارل لب أهون إن إند دقت أمي هم بالله بس بوزيشن تيجي وش نينسوف اللي قالوا عندما هبرس كان ده نجار موتاتن ديت نومن شلون؟ أنا عند نجار رجت أني هون يوم نجار قدم يا يوينت هلا ااا أسمع سر كان لا وثاء تغري مت وسويت عند شبون نقتل على نيم ملسقات لينور باتشوي شلا عند شبون دم ما يقتل ورجت أني أجن هون على بزوج تفاتو تشارلو بن عند ما هبرس من بزوج شجرو تشارلو بن أكانو إفرا له جن ساي ليلا وثاء ساي ይሄ ነገር እኛስ ጋር አለመሆኑ እንደው ዋስትናችን ላለው ምክንያቱም እስልምና ነው ክርስቲና ነው እሱም አለ ሌላ ቦታ ሶ በተቻለ መጠን ራስን በየጊዜው መፈተሽ መቻል አለብን እንዳልኩት ያቴንሽን ላቴንሽን ሲባል ብርጭቆ የሚሰብረው አጠገብ ባርኔጣው እንዲታይለት ብሎ ብርጭቆ የሚሰብረው ሰውዬ ነገ አገር ይሰብራል ነገ ብዙ ነገር ይሰብራል ሶ ማህበረሰቡ ከእንደዚህ አይነት ነገር እንዴት ነው መላቀቅ ያለ በታይም ቴክኖሎጂ የፈጠራቸው ብዙ ጣጣዎች አሉ አቃለሁ ግን ሳማው ከእንደዚህ አይነት ጣጣዎች ራሳችንን ኢንሱሌት ምናረግበት ነገር መልስ የለኝም ጥያቄዎች ብቻ ናቸው ያሉት ግን ራይት ጥያቄዎችን በጠየቅን ቁጥር በሂደት እንደማህበረሰብ መልሶች ወደ ማግኘት ምን ሄድ ይመስል ግን ወስ ሌላ ወደ እዚህ የፕሪቶሪያው ስምምነት سنመለስ አንዳንድ አካላት ፍትህ ሚንሰንጂ እንዳደለም ሰላም ከሰላም በፊት ፍትህ በቅደም ነበረበት እዚህ የሽግግር ፍትህ የሚባለው ነገር ምናልባት ልክ ነው ወይ እርሱም አንድ የህግ መምህር እንደሆነ አካል እንደ አንድ ፊሎሶፈር ከዛ ውጪ ግን ደግሞ ሌላ ፖለቲካዊ ምክንያት ይኖረዋል ይሄ ቀደምበት ወይስ ማን ነው ልክ አንዱ አንዱ ምቅደም የሚል ነገር የለው ፍትህ ሁሉም መረጋጋት መቻል አለበት የሰላም ስምምነት ፍትህ እስኪረጋጋት ከተጠበቁ መጣፋፋት ይኖርብናል سلام سممنت كما فرمي فيت فتح اندي رقاقت وعشان فيه فرد ما اقرأ على بني عاويينني عدسا واقبتشي ماركيو فرد ما اقرأ على بني مالتنا ويني تهيجي هلو من اقرالكو لفرد ما اقرأ على بني سوي سلام سممنت ميدرقو يهينن يمت افافات ازوريت يهونو تالي ماسكو ماسفل لغي سلوانانا سو بريتورا لا يرغنو اسكا مچرخيو نتلالق ميلولوجي كايسارا منا اسكي نغتاونا بزي منغد نيو بلنا ازا وست فتح اينور بلنا التسمامان كن دغمو فتح كالاس قدمن كالن متفافات ينور متفافات يمطال سلازي شي حقنيا يشغغر غزي فتح اندي نور منالبات وتيتو ارسونم نا هواتنم بتل ارسونم يمياكاتت كونه ለመቀበል ምን ያህል ዝግጁ ነው? ዝግጁ ነኝ። ምንም ባጠፋው ጥፋት ልክ ለመጠየቅ ዝግጁ ነኝ። የሽግግር ፍትህ የሚለው ብዙ ኮንፊውዝ አናርገው አሁን አሉት ኮምፖነንቶች አሉት። እኔ በዝርዝር አላቀውም ሂደት ውስጥ ተሳታፊዎች ይችላል ነበር። ያው እሱስ በራሱ አንድ ችግር አይደለም አሁን ኖ ኖ ተሳታፊዎች መሆን አለብ ችግር ነው ያው ተሳታፊዎች መሆን አለ። ስለዚህ እንደ አዲስ አሁን መሳተፍ መቻል አለባችሁ ምክንያቱም በተደጋጋሚ ስለሚነሳ ነው አለብን። እንደ አንድ ደግሞ የጸምንጭ እንደው የፈለገውን ያክል ግን ጥሩ ፕሮሰስ ቢሆን ትግራይ ውስጥ የተፈጸሙ በደሎች አሉ። በሽግግር ፍትህ ብቻ ማይፈቱ እኔ የምጠየቅበት ካለ መጠየቅ አለብኝ። እኔ በኢትዮጵያ ፍርድ ቤቶችም መጠየቅ ይችላል። ሌላው ደግሞ ዓለም አይ የፈጸምከው ወንጀል ዓለም የሚያስጠይቅ ነው ብሎ ካሰበ ደግሞ አንጠልጥሎ ሌላው ታም ሊወስደኝ ይችላል። እሱ ጉዳይ ብዙ ችግር የለብንም። ፍትህ ብቻ ሰርቭ ይደረግ ፍትህ ብቻ ያረጋግጥ እንጂ ማነው ተጠያቂ የሚሆነው ሚለው በጥፋቱ ልክ ነው መሆን ያለበት። እኔ ጥፋት ፈጽሜ ያለሁ ይያላምንም ጥፋት ፈጽመሃል የሚለው ወገን ማስረጃ ካቀረበ ኮንሲኩዌንሱን ለመቀበል ዝግጁ ነኝ። ሶ እንትኑና እናምታታው ፍትህና ሰላም
አንዱ አንዱን የሚተካ አንዱ አንዱን የሚያባረር አርገና ነው ያልኩ ያለሁት። እኔም እንደ አንድ ዜጋ እንደ አንድ ኢትዮጵያዊ እንደ አንድ የትግራይና የአማራ ህዝብ የትግራይና የአፋር እንደዚሁም መላው ኢትዮጵያን ሰላማቸው እኔም የዘው አካል እንደመሆኑ ይመጣን ይሄ ነገር መሆኑ ከጊዜ ቀደም ተከተላቋያ ለኔ ዛሬ ከእንጀራ በላይ የሰላም ጉዳይ ስለሚያሳስበኝ እኔ ይሄን እቀበላለሁ። ቀድም ያልናቸው አካላት ደግሞ በተለያየ መልኩ አንድ አንዴ ሎጂኳን ተጠቅመው ደግሞ እንደዚህ የሚያምታቱበት ነገር ስላለ ከርሶ ከባለቤቱ ከሰላም ስምምነት ተጋሪው ቢሰሙት ለህዝቡ የተሻለ መረዳት ነው። አሁን ብዙ እንትናችን ህዝብን የሚያሳስቱ ነገሮችን መንቀስ ተገቢ ነው ብዬ ስላመንኩ ነው። የትግራይ ወጣቶች በኢትዮጵያ ፖለቲካ ላይ በደንብ ተሳትፎ እንዲኖራቸውና የበለጠ ጎልተው እንዲወጡ ወደፊት ያሰባቸዋቸው ነገሮች ይኖራሉ ብዬ አስባለሁ። እስካሁን ያለፍንበት ሂደት ይሄን መክሮ እንደሚያልፍ ስለማስብና ምን አስባለሁ ኢትዮጵያ ፌዴሬሽን ውስጥ ያለች ትግራይ በኢትዮጵያ ፖለቲካ ውስጥ ሆነኛ ሚና የሚጫወቱ ወጣቶች ብቻ ሳይሆኑ ጎልማሶችም ይኖራታል። ምንም ጥያቄ የለውም። ማለት ዝም ብሎ ውጭ ሆነን አይ ይሄ ጉዳይ መልከተን ምን ልህዝብ አይደለም። በነገራችን ላይ የትግራይ ህዝብ ስለ ኢትዮጵያነት ማንም ሊሰውቀው አይችልም። ማለት ይሄ ያለፉት 2 3 አመታት ጦርነት መከራው በመብዛቱ ምክንያት የተፈጠሩ ነገሮች አሉ። ሶ ኢትዮጵያ ውስጥ እስካለን ድረስ በኢትዮጵያ ፖለቲካ ውስጥ ይሄ መልከተንም የሚል ወጣት ይኖራል ብዬ አላምንም። በተለየ መልኩ የኢትዮጵያ ፖለቲካ ውስጥ እንደዚህ ተሯሩጠህ ግባ ብዬ ማሰማራው እንትን የለም፣ ወጣት የለም። ማለት አትሌቲክስ ላይ ተወዳድራችሁ ይኖራል። የኢትዮጵያ ፖለቲካ ውስጥ ግን ለዚህ ብለህ አሰልጥነህ አስብተህ በላሁን አዲስ አበባ ሄደህ የምትችለው ሞክር የምትለው ሰው የለም። ትግራይ ፖለቲካ ውስጥ ራሱን ፕሩቭ ያደረገ ሰው የትግራይን ጥቅም በሀገር ደረጃ ለማስጠበቅ ሌላ ፕላትፎርም ፈልጋለሁ ብሎ መሄድ መቻል አለበት። እኔ አሁን የትግራይን አጀንዳ ስጨርስ እድሜው ይፈቅድልኛል አላውቅም እንጂ በቃ ደግሞ ድሌና አዲስ አበባ ሞክራለሁ ብልስ ምን ችግር አለው? ሶ ዋናው ስራ መሰራት ያለበት ትግራይ ውስጥ ነው። ኢትዮጵያ የሚባል የተንጠለጠለ ነገር የለም። ኦሮሚያ ውስጥ መልካም ስራ የሰራ ሰው አማራው ሊቀናበት ይገባል። ይሄ 4 ኪሎ ገብቶ ይሄን ነገር ቢያስተካክለው ሁላችንም እንጠቀማለን ብሎ ማሰብ መቻል አለበት። ትግራይ ውስጥ በደንብ የሰራ ሰው ይሄ ሰውዬ ቢመጣ ይሄን ነገር ሊያሳምረው የሚችል ይመስለኛል ብሎ የሚያስብ የደቡብ ሰው መኖር መቻል አለበት። ከሶማሌ ክልል በደንብ እሳት የሆነ ፖለቲከኛ ወጡ ወይ በደንብ አካባቢውን የቀየረ ሲመጣ ይሄንን ማጅኩን በሀገር ደረጃ ቢያሳየን ተብሎ እንደዚህ የመስራት ጉዳይ ነው። ሶ የትግራይ ወጣቶች ዋናው ስራቸው የትግራይ ፖለቲካ ውስጥ ጤነኛ ሚና እንዲኖራቸው ማድረግ ነው የኔ ስራ። አሁን ዋን ኦፍ ማይ ፕራዮሪቲስ ብዬ የማስበው የትግራይ ፖለቲካ ብሎ ጥግ ጥግ የያዙ ሰዎች ለመጠፋፋት የሚመጡበት ወይ አንዱ ብቻውን ሁሉን አቅልላለሁ የሚልበት ሳይሆን ሁሉም በተሰማራበት ልክ አሻራውን ማሳረፍ የሚችልበት ወጣቶቻችን በባለቤትነት መንፈስ የህዝባቸውን ጉዳይ ይዘው እኔ ሳጠፋ አይኔን እስከ ማጥፋት ድረስ የሚሄዱበት ማለት አይን ማጥፋት ማለት አይደለም። ይህን ነገር ካላቆምክ ነገ እንጠርጋለን የሚልበት ሁኔታ መፍጠር ነው። ይህን ካረግን ትግራይ ውስጥ የሚያሳዩት ዲስቲንክሽን የሚያሳዩት ለየት ያለ እንቅስቃሴ ሌላው የሚቀናበት ሆኖ ይችላልበት አሁን ሊደበቅ አይችልም። ሶ ያንን ፖለቲካ መፍጠር ነው። ጤነኛ ፖለቲካ ትግራይ ውስጥ ከፈጠርኩ ለኢትዮጵያ ፖለቲካ ጤነኝነት አስተዋጽኦ አድርጋለሁ የሚል እምነት አለኝ። እሺ፣ አሁን እንግዲህ ከሌሎቹን አነሳን። እርሶ እንደ አንድ ፖለቲከኛ በተለይ በጦርነቱ ሰዓት ላይ ቀደም ሲል ያነሳናቸው ነገሮች አሉ። እንደ ፖለቲከኛ ያለ መተማመን ነገር በጣም ነበር። አሁን ከሰላም ስምምነቱ በኋላ ምን ያህል መተማመን ተፈጥሯል? ምናልባት መረጃው ይኖሮት ከሆነ እንግዲህ ሰሞኑን በዚህ ከስምምነቱ ጋር በተያያዘ አንዳንዱ ሰው አዲስ አበባ ላይ እንዲህ በመታየታችሁ ከነ ዶክተር አብይ ጋር በነበራችሁ ግንኙነት ከኦሮሚያ ክልል ባለስልጣናት ጋር ወዘተርፈ እንደዚህ በቃ ጉድ ብሎ የሚመለክ እንዴ ምናምን የሚል አለና መቼም የሚሰሙታል ብዬ አስባለሁና ከዚያ አስቀድሞ ምክንያቱም እርሶም ራስዎ ተናግረው ነበር እኚህ ማደናገር የለመዱ የማደናገር ፖለቲካ አላምነውም ወዘተርፈ ነበርና አሁን ተማምናችኋል ወይ? ዘላቂስ መተማመን ነው ወይ? ስለምንፈራ ስለምንጠረጥር ምንድን ነው አሰበች? በመጀመሪያ ደረጃ የሰላም ስምምነት የሚደረገው ከአብርሃ ከምትኖር ባለቤት ጋር ምናምን ሊሆን አይችልም። እንደዛ የሚባል ስምምነት እንደዛ የሚባል ህግ የለም።
ከተጋጨው ሶጋ ነው ምት ሶዲት ከተጋጨናቸው ሰዎች ከመንግስት ጋር እርቅ ፈጽመናል። አንዳንዴ እንዳልከው በስሜት አልተገዳደለናል። መሰዳደቡ ተራ ነገር ነው እኮ። አይ በሰው ስሜት ውስጥ ግን በዚያ ደረጃ የተባባለ አካል መተማመን ይከብዳል። የሆነ እህል ከልባቸው ይሆን ከልቡ ይሆን መባባል አይቀርም እኮ። እሱም በሂደት ነው የምታዳብረው። መጀመሪያ ፕሪቶሪያ ስንፈራረም ኦልሞስት መተማመን ይባላል ነበርም። ከዛ ስንገናኝ መተማመን እየጨመረ እየጨመረ በድርጊት ነው እኮ የሚጨምረው። እኔ አሁን ባለ ሁኔታ አዲስ አበባ ወይ ሌሎች ጋር ስንሄድ አጃቢ የለኝም። ጠቅላይ ሚኒስትሩ አረንጅ የሚያደርጓቸው ሰዎች ናቸው ይጠብቁ። ተጠራጥሬ አላውቅም። ጠቅላይ ሚኒስትሩን ሳገኘው ማለት የድሮ ግንኙነታችን እንደተጠበቀ ሆኖ አይ ተዘላልፈን ነበር ወይ በሚል የሚገለጽ እንትን አልነበረም። ማለት መገዳደል እኮ ነበር። አዎ ሶ አንዱ ባንዱ ላይ የሆነ ነገር ብሎ ከሆነ አይ ቲንክ እሱ ኢማቴሪያል ነው። እሱ ላለመተማመናችንም እሱ አይደለም ምክንያት የሚሆነው። አጠቃላይ ፖለቲካል ፖስቸራችን ነው እንጂ አንድ ሰው በሆነ ስሜት በነበርንበት ሲቹዌሽን ውስጥ ሆነ ብዙ ነገሮች ልትልጭ መተማመኑን ለማደፍረስ ቀደም ሲል ያነሳናቸው አካላት ዛሬም እነሱን እየገጣጠሙ የሚያስጮበት መንገድ ስላለ እንድናገሩ አትፈልጉ። እነሱ አዎ ለነሱ ነው መልስ እየሰጠው ያለው። የሰላም ስምምነት የሚደረገው ዶክተር አብይ ከሚመራው መንግስት ጋር ከሆነ ሰላም መፍጠራችንን ለማሳየት ደብዳቤ ነው የምንጻጻፈው። በዙም ነው እንኳን አደረሰ ምንም ባባለው አይ መገናኘት መቻል አለበት። ሀሳብ መለወጥ መቻል አለበት። አሁን አንዳንዱ መታረቁ ነው በሽታም ይሆንበት እንጂ ይሄ ነገር እነዚህን ሰዎች አይቷቸዋል አይደል? ያገጣጠሙ እርሶ በዛ ቀደም ሲል ስሜት ውስጥ ሰው ሆኖ ጦርነት ውስጥ ሆኖ የሚናገራቸው ነገሮች አሉ። ብዙ አላይም ደግነቱ ግን እኔ የሚያስቁ ነገሮች ላይ ብቻ ነው ትኩረት ማድረገው። ማለት ሌላ ብዙ ሲሪየስ ነገሮች የምትሰራ ከሆነ በትርፍ ጊዜ የሚያስቁት ላይ ነው ትኩረት ማድረግ ያለበት። ለማንኛውም እነሱ ሳይሆን ያደርጋሉ። እነሱ ሰዎች ጠባቸው ከሰላሙ ጋር ነው ጠባቸው። ተጽዕኖ ስላላቸው ነው እንዲነግሯቸው። አሁን እነዚህ ሰዎች ሰላሙ ጋር ነው ጠባቸው። አንፎርቹኔትሊ ሰላሙ እየሰራ ነው እና ምንም ያው አጋጥ ባድ ኒውስ ፎር ዩ ማለት ነው ነው የምለው። ትናንት እዚህ ከመጣ በኋላ አንዳንድ የሰማቸው የህብረተሰብ ቅሬታዎች አሉ። እሱ መነሳት ስላለበት በተለይ ቀደም ሲል የነገርኩት በጦርነት ማግስት ማህበረሰብን መምራት ከባድ ነው የሚል እንግዲህ እነዚህ ትግራይ ክልል ላይ ብዙዎች ተከራይም አከራይም የገቢ ምንጭ የሌለበት ሁኔታ ነበረ። ሰዎች የገቢ ምንጭ አይደለም የሚልሱት የሚቀምሱት የሚያጡበት ሁኔታ ላይ ነበሩበት ዘመን እንደነበረ እናውቃለን። ያለፉት 3 እና ከዚያ በላይ አመታትና ምናልባት ከዚህ ከውሃ አገልግሎት ከመብራት ከመሳሰሉት ጋር የ3 አመቱንም የመጠያየቅ ነገር እሱ ደግሞ ማህበራዊ ትስስሩን እንዳያደፈርስና ሰዎች በሌላቸው ከዚህ ቀን ያልከፈላችሁ መቀጫ የሚለው ነገር እንዴት ነው መታየት ያለበት? እንዴትስ ነው ሊቋቋሙት የሚችሉት? በሽተኛ ካልሆን ኮስተ ጋር በሌለ ነገር እዳለብል ትላችሁ ቶከን እዳኳን ባንኮችም ቢሆኑ እንቅስቃሴ ባልነበረበት ወለድ ሊጠይቁ ይችላሉ። ይሄ የተለየ አሬንጅመንት ይጠይቃል። በእንደዚህ አይነት ሲቹዌሽን ንግድ እንቅስቃሴ ያልነበረን ሰው ወለድ መጠየቅ ተገቢ አይደለም ብለን ነው የምንሟገተው። በዚሁ በሰውም ኪራይን ያክል ይሄን ያክል እነኚህ ነገሮች በዝርዝር መታየት ያለባቸው ነገሮች። አዎ የፌደራል መንግስት አገልግሎት የሆኑ አሉ፣ የውሃ የመብራት ወዘተርፈ ይገባኛል። እነዚህ አካላት የ3 አመት መክፈል አለባቸው ወይ? በእናንተ በኩል ወደረገ አንዴ ፈርስት ፕሌስ 3 አመት አገልግሎት ነበር ወይ ነው? 3 አመት 2 አመት አገልግሎት ነበር ወይ ነው? ኢን ዘ ፈርስት ፕሌስ እነኚህ ነገሮች አሁን ቀጥታ ያዘጋጁት መልስ የለኝም። አዎ ገንፈርነቱ ይገባኛል። ስፔሻል አኮ መረጃውንም እንደማቀበል ነው። የተለየ አሬንጅመንት ነው የሚፈልገው የሚል እውነት አለ። የመጨረሻ ጉዳይ ቀደም ሲል እርሶ እድሜ ከፈቀደልኝ 4 ኪሎ ምናምን ያሉት ነገር አለና አሁን የ ገብቶኛል። ምሳሌ ያልኩት ፍላጎት የለኝም። ምሳሌ ነው ገብቶኛል። እንግዲህ የአጭር ጊዜ እንትን ነው የዚህ የሽግግር ዘመኑና ምናልባት የሽግግር ጊዜ ወይም የጊዜ አስተዳደሩ ዘመኑ ሲያልቅ የትግራይ ክልል ፕሬዚዳንት ወይም ርዕሰ መስተዳድር ሆነው መቀጠል ይፈልጋሉ ወይ? ይህንን ዝግ ማድረግ አልፈልግም። ይህንም አለው በዚህ ሰዓት አሁን ኃላፊነት ይዤ አይ ይችን ነገር ብቻ ነው እየሞከርኩ ያለሁት ማለት ስለማልፈልግ፣ የእኔ እምነት ግን ይህንን ሽግግር ይሄንን ጊዜያዊ መስተዳደር ጊዜ ስንጨርስ አሪፍ
የኔ ድርጅት የሚመራው ሰው ይወጣል የሚል እምነት አለኝ እሱ ይረከበኛል የሚል እምነት አለኝ እዚህ ወጥቼ ግን አይ ከዛ በኋላ አልቀበልም ብዬ ግን መናገር አልፈልግም እውነቱን ምነግርህ ግን እኔ ይህን ሲጨርስ አሪፍ የትግራይ ርዕሰ መስተዳድር ይኖራል እኔ ከመመራው ድርጅት እርሶም ሊሆኑ ይችላሉ ሊሆኑ ይችል በትድል በጣም ጠባብ ነው በእኔ ፍላጎት ምክንያት ግን ዝግ አላረገውም ነው ምለው